الله أكبر الله أكبر ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ እንደምን ሰንብታችኋል ይብላል ሾው ነው በቢላል ኮሙኒኬሽን የተዘጋጀ የሚቀርብላችሁ በዛሬው ፕሮግራማችን ሁለት አበይት ርዕሰ ጉዳዮችን እናግራችኋለን የመጀመሪያው ርዕሰ ጉዳያችን የዳሩል ቁርአን የሂፍዝና የኢልም ማዕከል ተመራቂ ተማሪዎችን ነው ሁለተኛው ርዕሰ ጉዳያችን ደግሞ ኡስታዝ በድሩ ሁሴን የሐጅ ስነ ስርዓት እንዴት ይፈጸማል ዝርዝር ጉዳዮችን እናግራናል የመጀመሪያው ፕሮግራማችን በወሊሶ ከተማ ተጉዘን ያገኘነው ማለት ነው የዳሩል ቁርአን የሂፍዝና የኢልም ማዕከል በአሁን ሰዓት 332 ተማሪዎችን እያስተማረ ነው የሚገኘው 12 ተማሪዎችን ጥቅምት 5 2004 ዓ.ም ተመርቋል ስለዚህ እዛ የተገኘንበት ዋንኛ ምክንያት እነዚህ ተማሪዎችና የወሊሶ የሂፍዝ ማዕከል ተሞክሮን ለእናንተ ልናካፍላችሁ ስለወደድን ነው እንደሚከተለው ይቀርባል በቁጥር ጥቂት የሚባሉ የሂፍዝ ማዕከላቶች ይገኛሉ። ዛሬ ከመዲናችን አዲስ አበባ 125 ኪሎ ሜትር ርቀን ጓዛለን። ወሊሶ ዳሩል ቁርአን የሂፍዝና የኢልም ማዕከል የሰማነው ቀደም ብለን ነው። በዚህ ማዕከልም 12 ሐፊዞች ይመረቃሉ። ቢላል ሾው ወሊሶ ዳሩል ቁርአን የሂፍዝና የኢልም ማዕከል አብራችሁን ቆዩ። ማዕከሉ የተመሰረተው በ1995 ዓመተ ምህረት ነው። የማዕከሉ ጅማሪ በአንድ የጀናዛ ክፍል ውስጥ ነው። የመስጂዱ ስራ አስኪያጆችና ውስን ተማሪዎች በጉዳዩ ዙሪያ ይመክራሉ፣ ይስማማሉ። እናም ቁርአን ማስቀራት ይጀምራል በዚሁ የጀናዛ ማዕከል። ማዕከሉ ካሳለፋቸው ታሪኮች ወደ ኋላ መለስ ብለው ኡስታዝ አብዱል ፈታህ የማዕከሉ ህዝብ ግንኙነት ኃላፊ ያስቃኙናል። በአምስት ተማሪ የተጀመረው ማዕከል በየአመቱ በመቶዎቹ የሚቆጠር ወደ ማስተናገድና ሐፊዞችን ወደ ማስመረቅ ደረጃ የደረሰበት ሁኔታ ነው። በ2001 8 ሐፊዞችን በወሊሶ ሁለገባ አዳራሽ የወሊሶ ከተማና ህብረተሰብ ወሊሶ ከተማና የአካባቢው ህብረተሰብ በተሰበሰበበት 8 ተማሪዎችን አስመርቋል። በ2002 በጣም ብዙ የወሊሶ ህብረተሰብና የአካባቢው እንዲሁም ታዋቂ አሊሞች ያገራችን ታላላቅ አሊሞች ዳይዎች በተገኙበት በ2002 16 ተማሪዎችን በሂፍዝ አስመርቋል። ዘንድሮ በ2003 10 ወንድ ሐፊዞችንና 2 ሴት ሐፊዞችን በዚሁ ጥቅምት 5 2004 ያስመርቃል። ይህ መርከዝ በመርከዝነት በማዕከልነት እየተስፋፋ ከመሄዱና ከመጠናከሩ አቋያ ጋር የተለያዩ ተጓራባች ወረዳዎችና ቀበሌዎች በአካባቢያቸው ሊያሰግድላቸው ሊያስተምርላቸው የሚችል የሰው ኃይል ከመርከዙ እንዲሰጣቸው በተደጋጋሚ ጥያቄ የጠየቁ ሲሆን ይህ መርከዝ ለነሱ ያው የሰው ኃይል መስጠት ስላልቻለ በ2001 አዲስ እቅድ ይዞ ተንቀሳቅሶ ነበር። ይህ ይዞ የተንቀሳቀሰው እቅድ ከተለያዩ ወረዳዎች ተማሪዎችን በማምጣት ሙሉ ወጪያቸውን በመቻል እዚሁ ለሁለት አመት በዲፕሎም ለማሰልጠን ህልም ይዞ ተነሳ። ያ በ2001 የተደረገው እንቅስቃሴ
ተሳክቶ ከሁለት ሺህ ሁለት ጀምሮ አስር ተማሪዎችን ከተለያዩ ወረዳዎች አጎራባች ከደቡብ ምዕራብ ሸዋ ወረዳዎች አስር ተማሪዎችን በማስገባት ለሁለት ዓመት አሰልጥኖ ያስመርቃል እና በአጠቃላይ ነገ የሚያ በዚህ በጥቅምት 5 2004 ላይ የሚያስመርቃቸው 20 ተማሪዎች ሲሆኑ ቀደም እንደገለጽኩት 10ሩ ሙሉ ህብዝ የጨረሱ ወንዶችና ሁለት ሙሉ ህብዝ የጨረሱ ሴቶችና 10 ጠቅላላ ያለ ሙሉ ዒልም የተማሩ ተማሪዎችን ያስመርቃል። በዚህ ማዕከል ሲሰለጥኑ ወይንም ሲሐፍዙ የነበሩ ተማሪዎች ዛሬ ደስታቸው ነው የምርቃታቸው ዕለት ስለሆነ ያካባቢው ማህበረሰብ የነበረበትን የቁርአን ጥማትም ለመቅረፍ ፍቱን ውሳኔ ተወስኗል። ተመራቂዎች እንኳን ደስ አላችሁ። የዛሬ ተመራቂዎች ሶስተኛ ዙር ናቸው። በ2002 በ2004 ባዳሪ ከሚማሩት ተማሪዎች በተጨማሪ በርካታ ተመላላሽ ተማሪዎች ከቁርአን ትምህርት በተጨማሪ በቁርአን ተጅዊድ፣ አረብኛ ጽሑፍና ንባብ፣ እስላማዊ ተርቢያና የስነ ምግባር ትምህርትን ይማራሉ። የፕሮግራሙ ላይ እንደታየው ተማሪዎች ለሁለት ቡድን ይከፈላሉ። አንዱ ቡድን አዳሪ ተማሪ ሲሆን ሌላው ተመላላሽ ተማሪ ነው። ይሄ ተመላላሽ ተማሪ ከወንድም ከሴትም ከሁለቱም ተጠቃሚ የሆነበት ሁኔታ ነው ያለው በአካባቢያችን ማለት ነው። ቋሚ የመድረሳ ትምህርት አለ። ከሱ ውጭ ባሉ ክፍት ጊዜዎች ውስጥ በሴቶች በኩል የሚሰጥ ልዩ ፕሮግራም አለ። ሴቶች ለሴቶች የሚማማሩበት የቁርአን ፕሮግራም አለ። ከመድረሳ ማስተማሪ ሆነው ለሴቶችም ማስተማሪ ሆነው ዙረው እንደገና የራሳቸው ክፍት ጊዜ ተጠቅመው የኪታብ ፕሮግራም የሚከታተሉበት ሁኔታ ነው ያለው ማለት ነው። በዛም ላይ ሆኖ በአካዳሚክ ደረጃ የተማሩ ያሉ ወጣት እህቶቻችንም እንደዚሁ ማለት ነው። በዚህ የቂራአት ወይም የኢልም ፕሮግራም ልዩና ንቁ ተሳትፎ እያደረጉ የሚገኙበት ሁኔታ ነው ያለው ማለት ነው። በአስተማሪ ሁኔታ ያው ቅድም እንደገለጸው ባለው በዛው አካባቢ ባለው ኃይል ብቻ ነው እየተሰጠ ያለው። የመጨናነቅ ሁኔታ ኖረም አልኖረም ባለው በግቢ ውስጥ ባለው የአስተማሪዎች ነው እየተሰጠ ያለው ሁሉም ማለት ነው። እና ወንዶች ብቻ ሳይሆኑ በሴቶችም በኩል ልዩ ተሳትፎ እንዳለ ለመጨመር ፈልጌ ነው በዚህ ላይ ማለት ነው። እነዚህ የማዕከሉ ተማሪዎች በኦሮሚያ ክልል ምዕራብ ሸዋ ዞን ከሚገኙ የተለያዩ ወረዳዎች የተውጣጡ ናቸው። መርከዙ ካለበት የቦታ ጥበት ምክንያት ተማሪዎች እዚህ በረንዳ ላይ ወጥተው ለመማር ተገደዋል። ይህ ብቻ አይደለም፣ የመማሪያና ማስተማሪያ የቁርአን ጥረት አለ ይላሉ የማዕከሉ ኮሚቴዎች። የህንጻው ጥበት አለብን፣ መበኝታ ማስተማሪያ ክፍሎች በዘመናዊ መልኩ ታንጻ አይደለም። እሱን የሚያንጽልን አካል ቢኖር አቅሙ የፈቀደለት ባላ በኩል አጅር ያገኛል። በህይወትም እነዚህ ልጆች ዛሬ ተመርቆ ሲታይ ብዙ ደስታ ነው የሰጠ። ለዲኑ ድምቀት የሚስጡ ናቸው፣ ዲኑን ወደፊት የሚያራምዱ ናቸው። እኛ በአቅሙ የእኛን ክልል እኛን አካባቢ ብቻ የከተማችን ሁኔታ 10 መስጊዶች አሉ። ለ10ሩ መስጊዶች ከውጪ ከሚመጣ የከተማው የራሱ ልጅ ራሱ ያገለግላሉ ተብሎ በአስተማሪዎቻችን በስታቶቻችን የተጀመረ ጉዳይ አሁን አልፎ እስከ ዞን ወረዳንም አልፎ ዞን ደርሷል። ይህ ሁኔታ ደግሞ አሁን መጠየቅ ተጀምሯል ከሩቅ ሩቅ ቦታ። ያ የአስተማሪዎች የማስተማርንት እንኳን ቢኖር የልጆቹ ቀለብና የልጆቹ መኝታ እንደገና የሚያድሩበት ህንጻ የሚማሩበት ህንጻ ሊያስፈልግ ነው። ስለዚህ አላህ ያገራለት አካል ይህን ነገር ቢሰራ አጅሩ ረጅም ይሆናል የሚል ተስፋ አለን። ሁሉም ነገር የአላህ ፈቃድ ይፈልጋል። እኛ አሁን ዛሬ ያለንበት ሁኔታ ቀደም ባሉት አመታቶች ውስጥ የምናስባቸው አይደለም። እንደዚህን አይነት ሁኔታ እንደዚህን አይነት ለውጥ እንደዚህን አይነት የተሻለ ነገር እንሰራለን የሚል አይነት ግምቱ ኖሮን አልነበረም። ግን እለት ተእለት የምናደርጋት እንቅስቃሴ ስታድግ፣ ሀሳባችን ሲቀናጅ ሲያድግ፣ ስንሰራ አባት ከልጁ ጋር ሀሳባቸውን አቀናብረው ጊዜያቸውን ሰውተው የሚሰሩት ስራ ካለ ይለወጣል። ሌሎችም አካባቢዎች ያው ይህንኑ ነገር ነው
ማድረግ ያለባቸው ሁልጊዜ በገንዘብ የማይሰራ ነገር አለ። በተለይ አሁን እኛ የእስላም ስራ ማለት ነው ቁጭ ብለን በጀት የምንጠብቅበት አይነት ነገር ከሆነ ይቆማል አይሰራም። በአብዛኛው ቦታዎች የሚጠብቁት ወይም የሚፈልጉት እንደዚህን አይነቱ ነገር ነው። እኛ ስራ ስንጀምር ከበጀት አይደለም ከኢኽላስና ከጥሩ ስሜት ተነስተን ነበር የጀመርነው። ማንኛውም ሰው ለእስላም አንድ ነገር ማበረከት አለብኝ ብሎ ማመን ከቻለ ያ የሚያበረክተው ነገር መፈለግ አለበት። ያንን ነገር ሲፈልግ ደግሞ ምን ሆኖ ያገኛል? ቀድሞ መስጊዶች አካባቢ ያሉትን እንቅስቃሴዎችን ማገዝ፣ መደገፍ፣ ማደራጀት እነዚህን አይነት ነገሮች ወደ ለውጥ ወደ ስራ ያስገቡታል እንጂ እንደዚህ ዝም ብሎ ተቀምጦ ሊገኝ የሚችል ለውጥ ስለሌለ የትኛውም አካባቢ ያሉ ሙስሊም ወጣቶች የትኛውም አካባቢ ያሉ ሙስሊም ማህበረሰብ ቀድሞ በጀት የመጀመሪያ ቅድሚያ ያድርገው እሱ ለመስራት ቅድሚያ ፕሮግራም አውጥቶ የሚችለውን ያህል ማድረግ ነው። ከዛ በኋላ ሌላው ማህበረሰብ የሚሰራውን ስራ የመደገፍና የማገዙ ነገር የሚከተል ነገር ይሆናል። እና በዳዋ ስራ ላይ ያሉ ሰዎች ቀድሞ ይሄንን ቢያደርጉ አላህ ይረዳቸዋል። በመቀጠል ደግሞ ማህበረሰቡም ስራቸውን ይረዳላቸዋል ይደግፍላቸዋል። ይሄን ነገር መሰራት ያለበት ዋና ቁልፍ ስራ ስለሆነ ማንኛውም ማህበረሰብ የሙስሊሙ ማህበረሰብ በዚህ ላይ ቢረባረብ የበለጠ ትልቅ ነገር ይሰራል የሚል እምነት አለ። በአሁኑ ሰዓት በማዕከሉ ወደ 332 ወጣቶች ኮንድና ከሴትም ትምህርት በመማር ላይ ይገኛሉ። ለመሆኑ ለዚህ ማዕከል ወጪውን ማን ይሸፍንለታል? ይህን መርከዝ ለመርዳት የራስ የሆነ አባል አለው። አባላቱ በየወሩ መዋጮ አለው። እንዲሁም የወሊሶ ተወላጅና ያው አገር በቀል ድጋፍ ነው እስካሁን ወጪው እየተቻለ ያለ። ሁለት ጠባብ ክፍሎች አሏቸው። በተደራራቢ አልጋቸው ላይ ፍቅርም ኢልምም ይማራሉ። ይህንን ማዕከል ለየት የሚያደርገው ምን መሰላችሁ? ሸሪዓዊ ፈውስ በነጻ መሰጠቱ ነው። ህብረተሰቡም በዚህው ዙሪያ ተጠቃሚ የሆነ ነው። መጀመሪያ አልሐምዱሊላህ ረብል ዓለሚን ወሊሶ በአጠቃላይ ውስጥ የሚገኝበት ነገር ከባድ እስላማዊ እንቅስቃሴ ነው የሚገኘው። ይሄ መጀመሪያው መንስኤ የሆነው መድረሰተ الانصار ነው። ለዚህ ሁሉም መንስኤ የሆነው ለዚህው መነሻ የሆነው ማለት ነው። ከዚህ የተነሳው ቹቦው ከዚህ ከተቀጠለ በኋላ በስፋት ቀስ በቀስ የተስፋፋ ወደ መስጂድ الانصارም ተዛመተው። መስጂድ الانصار ውስጥ ምክንያቱ መድረሳ ውስጥ ልጆች የሚማሩ መዋዶች የተወሰነ ነው መማሩ እንጂ ሁሉ መማራቸው ለምሳሌ ንበልና ቁርአን መድረሳ ውስጥ ጨርሶ መውጣት አይችልም። ከናቱ አንደኛ አመት ከዚህ እስከዚህ ነው የሚቀራ ይባላል። ሁለተኛ አንደኛ ክፍል ሁለተኛ ክፍል ሶስተኛ ክፍል እንኳን ስድስተኛ ክፍል መድረሳ ነው። እዛ ውስጥ ጨርሶ ስለማይወጡ ሙስሊሙ ህብረተሰብ ደግሞ ቁርአኑን ልጆቻቸው መጨረስ ለመፈልግ የሙስሊሙን ስመት እና የመድረሳውን አንድ ላይ ለማካሄድ ምን ማድረግ አለብን የሚባል እንወያያለ። የማህበረው ህብረተሰብ ስመት ለዲኒ በጣም ፍላጎት ያለው ሰዎች ጋር ሁልጊዜ ሹራ እናደርጋለን። ያን ጊዜም በጣም በስመት ለእስልምናው ተንቀሳቀሰ የነበረው አሁን አንተ ፍለፊት እኛ ፍለፊት የምታገኙ ሰዎችና እዚህ ያልተገኙም አሁን እዚህ የሌሉም አሉ። በጣም በጠንካርነት ለእስልምናው በዚህ አካባቢ የሚሰሩ ማለት ከነሱ ጋር በመወያየት ጠንካራ ወጣቶችን ፈጥረን እዚህ መስጂድ ውስጥ የቁርአን ጭማሬ ማለት ነው መስጂድ ውስጥ የሚማሩ ልጆች እዚህ መስጂድ ውስጥ እንደማሩ ቡድን ፈጠር ነው። ቡድኑ የተፈጠረበት የተለያዩ ሰዎች መደብ ነው። መጀመሪያ ቁርአኑ ደረጃው መደብ ነው። አሊፍ የሚጀምሩ ትንሽ አማ የጨረሰ ትንሽ ደሞ ከፍ ያለው በእንደዚህ አይነት ሰዎች ተመዳድበን ከዛ በኋላ ስራውን ጀመር ነው። በዚህ መስጂድ ፉል ብሎ በቃ ሞልቶ
علم القرآن كرانا برو سلسل جزيره ولهم سو يراسوا جال سنتبات عندك الناس سرية تستبت أو معراج زي ما كلو القرآن يمسكروا معراج مبالله سو بيشاي زوت انكروا كراو بس سو يتتنا كريمة القرآن ما فز تجمره ما جمر القرآن وما فز تجمره بمدرسة وسطنو القرآن عندنا منا ياسين بمدرسة وسطنو يجمرنو كمدرسة وسط يجمر نسي توجنو ينجي ويندوش أهون القرآن يافزو يعلم معراج كونه بس تكرون دوشنا تان ከዛ በኋላ ሱራሱ ጀምሮ እዚህ ውስጥ ወጣቶች ልጆችን ሐፊዞችን ማፍጠር ጀመርነው ከዛ የተሰፋ የተጨማመረ አሁንኛ ሁሉ ጊዜ እንገናኛለን እንወያያለን አንድ ክፍተት ሲኖር በዚህ ክፍተት ደሞ ሙስሊሙ ወጣቶቹ ሲያገኙ ማነው ልጆች ሲቁርአን ሲቀሩ ወጣቶችስ እንላለን ወጣቶቹን ፕሮግራም እናዘጋጃለን ወጣቶቹ ሲያገኙስ ጉልማሳውስችስ እነሱስ مسلم مارا لبتيان وندوس يا غنيو سيتوس يال نول غيزي شورا يا درغ قدادا يالو يزغان بزي نو يسفا يمط لذي مندنو منادرغو يالون چلوتاچون نا كوادر يمبال الله چلوتا الله سوچو لمفطر لاي نو مجمرا توكرت مسات مناتكرو كوادرو دمو كمها كبوتاو كوچ يمطا سون يا كبابي ليچوچ چلوتا مفطرن موكرالم ከአከባቢው ከዋድሮች ማለት በጣም ችሎታለ ሰዎችን ከፈጠነ በኋላ ለሱ ራሱ ስራን ሰጣለ ዚራው የሊላይ ስራ በመስራት እንጂ በደሞስ ተሰጥቶ አይደለም እዚህ ሁሉ ያደገው ከዚህ የተነሳ አሁን የተሰራ ያለው በአጠቃላይ ለንገረ አሁን ዳረል ቁርአን ደብሎ ቁርአን የሚያፍዙአሉ ቁርአን የሚቀሩአሉ ማታው በዚች ላይ የአከባቢው ልጆችም ሆነ የመንግስት ሰራተኛም ሆነ ነጋዴም ሆነ በሚመችበት ሰዓት كصبح بوهالا كعصر بوهالا كعشاء بوهالا امارال ما نمسو بمچ بتمچ بت سات متون دمار مالت لوندوچ لسيتوچ دمو از دمد ساوست كعصر جمرو اسك 12 كعصر 12 جمرو ليليت اسك 2 ساعات ايه جب فول نو اون باتقالاي የህፃናቶችም አለ የመድረሳ ውስጥ የህፃናቶች ማዋለ ህፃናትም እዛ ፈጥረ ያጠቃላይ በዚህ መድረሳ በዚህ ዳረል ቁርአን የሚባሉ መድረሳና የቁርአን ትምህርት ያጠቃላይ ቢን ውስጥ በቀን የሚማሩ ማለት ቀን በቀን 1200 ልጆች ሰው ነው የሚማሩ ከወንዶች ከሴቶች ከትትልቆች ከትትንሾች አጠቃላይ ከዕልም ጀምሮ ማለት አሁን ቁርአን ያፍዙ የጨረሱ ልጆች ደሞ የት መሄድ አለበት ብለ ሹራ እናደርጋለን للنسوم دمو عالم علم مياسكرام تتن ياو ارساچو كذا بوحالا للنسوم سونا زغايت اون ارساچو وندوم سيتوم تلكوم انني قران چرسو يچرسو مزوجو انسون ياسكرالو مكناتو اون كسدستنيا كفل سچرو كفل سچرسو بوحالا انيا ودا ساينوي ويم ودا كفتنيا درجات مرت منا قرب سيلللو علم نجمرو نادركال بندزي اينت اون يراساچين كتما هولوم كشالني بوحالا የከባቢ ሙስሊሙ ይብረተሰብስ ለነሱስ ማሰብ አለ ብራሳችን ይችላልና አልহামዱሊላህ ብለ እንደገና ደሞ የዞኑ ያጠቃላይ የዞኑ ውስጥ ያለው ሙስሊሙ ተሸጋግረውን የመጀመራ ጊዜውን ዛሬ የመረቅ ነው የዞኑ ከዘውኑ ተካይደ ተለያየ ወረዳዎች የመጡ አሁን ተሸጋግረን እንደገና አሁን የዞኑ ውስጥ ነው አለ ዞኑን አልፈን እንደ ኢትዮጵያ ደረጃም እናትጋለ ብለን እምነት አለ ምዚ ያለ ሰዎች ሁሉ ሙሉ እምነት አላቸው እንደዚህ አንድ በአንድ ያደግነ የድነ ነው አሁን በጥሩ ደረጃ ያለው ብዙ ሐፊዞች አለ ከወንዱም ከሴቱም ሁሉም ሙስሊሞች 90% ዲኑ ቁርአን ቀርቷል እናቶች ከ40 አመት ከ60 አመት በላይ የሆኑ ከሃያቶቻቸው ጋር አሁን የቀሩ ነው እኛ ጋር ዘሩ ራሱ ወንያን ለምሽልማት እንዴ ለማሽላም ፈልገን ሴቶቹ ወደዛ አልቀርብም ብለው ነው እንጂ ታያኑ አበረ እነሱ ራሱ አሁን ምንም እነሱ ሲናስተምር አሊፍ አንድ ሳምንት አንድ حرف አንድ ሳምንት ያስቀራኑ ተስፋ እንዳይቆርጡ ብሎን ያበረታታን ይያል ከንግዲህ ወዲህ አሁን ቁርአንን ቀራለ ቢላችሁ ነው ይያሉ ይጠይቁን ነበር እኛ ለዚህ ቢላችሁ ጥራችሁን ይያሉ ነበር ተስፋ አትቁረጡ ምንም ችግር የለም ትቀራላችሁ ምንም አናውቅ ምድማችሁን በዚህ درس ቁርአንን ቀራል ትቀራላችሁ ይያልና አመጣንና አሁን እንዳልነው በሁለት አመት ውስጥ አንድ ጁዝ የቀሩናቶች አሉ ሁለተማት እሳን ልጆች በአንድ አመት የሚፈጽሙ እነሱ አንድ ጁዝ ቀርቶ አሁን ሰላታቸው ውስጥ ፋቲያን አስተካክሎ ፋቲያ ከቀሩ በኋላው ሱራው መቅራት ይችላል እናታቸው
يالك سالوهن ينقرسين إيه مالت هولم لما درس من هالفرسنت ياندان دو بيت قبتنا لي يالن كان بكان كو إنيا يجمع جمن عند لا يشورا يدرى يجمع جمن يهدنو سلزي إن شاء الله يمكتلون إن شاء الله الله زيك يمكتلون كادر رسن بزونا قروش إنسارا لبلن قمت يعني تصفى لنا إن شاء الله ሌላኛው ግርምት ደግሞ ይህ ነው። የ13 አመቱ ህፃን 114 የቁርአን ምዕራፎችን በቃሉ አነብንዋል። በአረብኛ ቋንቋም የተካነ ነው። መድረክ ሲመራ ብዙዎችን አስደምሟል። ሼህ መሐመድ ዘይንም በለቱ ተገኝቷል። ለዚህ ህፃን አግራሞታቸውን እንዲህ ሲሉ ተናግሯል። በቅጥር ግቢው ለተማሪዎች የሚሆን አንሳር የወጣቶች ላይብረሪም ለመመልከት ይችላል። በአካባቢው ማህበረሰብ የመጻፍ ልገሳ እየተደረገለት መሆኑንም ሰምተናል። ይሄ የመንባብ ቤት የወሊሶ ወጣቶች መንባብ ቤት ነው። የየመጣቸው መጽሐፎች አሉ። ያ ቤት ውስጥ የአካዳሚክ መጽሐፎች አሉ። የዲን መጽሐፎች አሉ። በኦሮምኛ የተዘጋጁ ተወሰኑ መጽሐፎች አሉ። በአማርኛም የተዘጋጁ መጽሐፎች አሉ። እኚህ መጽሐፎች እንደዚህ መጽሐፍ ሆኖ ቤት ከመሆኑ በፊት ያደረግነው ነገር ቢኖር ምንድነው? ሰፈር ውስጥ ሰዎች በተለያየ አጋጣሚ ገዝተው እጃቸው ላይ የነበሩ መጽሐፎችን ነው መሰብሰብ የጀመርነው። ከዚያ በኋላ እኚህ መጽሐፎች ሰብስበን ስናበቃ ሶስት ሆነ እንደሄንም በቅንነት ተነስተን በአካባቢያችን አንድ ላይብረሪ መኖር አለበት ብለናልን። ከዚያ በኋላ እኔ ለተለያየ በተለያየ አጋጣሚ የገዛኋቸው መጽሐፎችን ይዤ መጣሁ። ሌሎችን ጓደኞቼ ይሄንን አደረጉ። የከተማ ማህበረሰብን ቀሰቀስንና የምንችለውን ሁሉ ሰበሰብን መጽሐፎች። ከዚያ በኋላ መጣንና አንድ መደርደሪያ በራሳችን ወጪ አንድ መደርደሪያ አዘጋጀንና መጽሐፎችን ደረደርን። መጽሐፎችን ከደረደርን በኋላ ማህበረሰቡን ለመረቃ ጠራ ነው። ምንድነው መጽሐፍት ልናስመረቅ ነው ብለን ጠራ ነው። ለክ ይሄ ጥሪ ከመድረሱ በፊት አንድ በጎ አድራጊ በአጋጣሚ እዚሁ ሲያልፉ አገኘናቸውና አላማችንን ነገርናቸው። የደረስንበትንም ካለን አቅም ጀምረን እዚህ ጋር ደርሰናል ብለን መጽሐፎችን አሳየናቸው። እጅግ በጣም ገረማቸው። ከዛ ቤቱን ሲያዩት ዛሬ በመናየው ቅርጽ አልነበረ። ምን አይነት መጽሐፍ ቤት ሊሆን ይችላል እዚህ ቤት ውስጥ ብሎ በራሳቸው የተወሰኑ መጽሐፎች ሊገዙልንና መጽሐፍ ቤቱን ደግሞ ለማደስ የቀለም አንዳንድ የኮርኒስ እንትኖችን ለማስተካከል በራሳቸው ቃል ገቡልን። ይበልጥ ምረቃውን አመወቀልን። ከዚያ በኋላ አካባቢው ማህበረሰብ ጠራ። ቤቱም ቀድቦ ከመያቀው ለወጣ አድርገን መጽሐፋችን እንደርድረን ምን ትሉናላችሁ ብለን ስንል እያንዳንዱ ሰው ድጋፍ አደረገ። ያንን ድጋፍ ሰብስበን ላይብረሪውን በሂደት ቀስ በቀስ እያደረጀ ነው። የተለያዩ ሰዎችንና መክተባዎችንም እንደዚሁ በመጻፍ እንዲረዱን ግለሰቦችም መክተባዎችም በመጻፍ እንዲረዱን እያደረገን አሁን እዚህ ቦታ ላይ በዚህ ደረጃ የተዋቀረ መጽሐፎች። ውድ ተመልካቾቻችን የዳሩል ቁርአን የኢልምና የሂፍዝ ማዕከል የመማሪያ መጽሐፍቶችና የኡስታዞች ጥረት እንዳለበት ለማወቅ ችለናል። ነገ በቁርአንና በሰነ ምግባር የሚያንጹ ማዕከላትን ለማጠናከር ሁሉም ሙስሊም ርብርብ ሊያደርግ ይገባል መልእክታችን ነው። ወሊሶን ተሰናብተናል። በሌላ ዝግጅት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።